ፋሽስቱ የአብይ ቡድን በጦር ግንባር የሚደርስበትን ሽንፈት ህዝብን በማደናገርና ህዝቡ በትግራይ ሰራዊት ላይ ያለው አመለካከት የተዛባ እንዲሆን የሐሰትና የጥላቻ ፕሮፓጋንዳ በመንዛት ቆምለታለሁ ለሚለው ህዝብ ሲያሸብር ቆይቷል። በዚህም ህዝቡ መኖሪያ ቀየውን ለቆ እንዲፈናቀል አድርጓል። ፋሽስት ቡድኑ የጀግናው የትግራይ ሰራዊት ስም በማጠልሸት በአማራ ማስ ሚዲያ ኮርፖሬሽን ይነገራቸው የነበረ የሐሰት ፕሮፓጋንዳ ከእውነት የራቀና የትግራይ ሰራዊትም በተቃራኒ ህዝባዊነቱን በተግባር እያሳየ መሆኑን የደሴ ከተማ ነዋሪዎች ይመሰክራሉ። ሰዎች የሚያወሩላችሁና እናንተ ሆናችሁ የምትገኙ የተለያየ ነው። ስለዚህ በመምጣታችሁ ባጭሩ ደስተኛ ነው። እኛ የተወራልን ባንክ ይዘርፋሉ፣ ቤት ሰብራሉ ነው። እስኪ ዞር አድርገህ አሳይልን። እናንተ ይህን እያደረጋችሁ እንዲህ ነው እኛ እናንተ ማመን የሚከብድ አንድና እንዲህ የሆነ ነገር። የእኛ ሀገር ሚዲያ ግን ፍጹም ውሸት አሉ። በዚህ ይመኑ። በቃ እናንተን ከናዚ በላይ እንደሆናችሁ አድርጎ ነበረ ሲገልጽልን የነበረው ማለት ነው። ሲጀመር አብይን እዚህ ፒያሳ ላይም ደሴ ፒያሳ ላይም አብይ ገዳይ ነው፣ አብይ ህዝብ አስጨፍጫፊ ነው እያልን ስንቃወም የነበርን ወጣቶች ነን። መሪዎቹ ግን ተጫወቱበት። ቁማር ነው የተጫወቱበት። አሁን ግን ይኸው ተረዳን። ገደላችሁ እንዴ? አሁን እዚህ ያየናችሁ ዘረፋችሁ እንዴ? የተባለውን ነገር ውሸት ነው። የትኛው ትምህርት ቤት አቃጠላችሁ እስኪ ንገረኝ። የትኛው ቢሰውን የጨፈጨፋችሁት ንገረኝ እስኪ። ይኸው እዚህ አንተ ጋር እየተጫወትኩ እኮ ነው አይደለ? ይሄ ነው በቃ፣ ሌላ ነገር የለውም። የትግራይ ሰራዊት ስም በማጠልሸት የደሴ ከተማ ህዝብ ይሰብኩት የነበሩት የጠላት ኃይሎች ነዋሪውን በማሰቃየትና በማንገላታት ህዝቡን ያሰቃዩ አሬሶች ናቸው ያሉት ነዋሪዎቹ፣ በዚህም የትግራይ ሰራዊት ደሴ ከተማ ገብቶ በማየታቸው ደስተኞች መሆናቸውን ያስረዳሉ። እነሱ የፈለጉትን ያደርጉናል፣ የፈለጉትን ያዝቡናል፣ የፈለጉትን እንሰለፋለን። ግን ለእኛ ጠብ ያለ ነገር የለም። ግን መጣችሁ ለለውጥ ነው እሰየው። ሲነገር የነበሩ ያህል ነበረ። 200 ብር ለኩፖን ማሳደሻ ለሰራዊት ብለው ከሰላጣ ሻጭ ከጎመን ሻጭ 200 ብር ስኳር አታገኝም አለበለዚያ ብለው ኩፖን የሚይዙ እኮ አሪዎሶች እኮ ናቸው። የጦርነት ስልት እንኳ የሚባል ነገር እንግዲህ ቀደም ያሉ ሰዎች ናቸው ነው የሚባሉት እነሱ። እንደዚህ በቃ ስርዓት የሌለ በቃ ይህ አይደለም ሰራዊት። ሰራዊትማ አየን እኮ አሁን ሰራዊት አየን። ምሽግ ሊያረጋት ነበረ ደሴን። 700 ሺህ በላይ ህዝብ ነው አይደል ደሴ ከተማ ስደት የነበረው አይደል? ይሄ ልጅ ዳቦ ዳቦ እያለ ነው። ይሄ በማን ነው? በእነ አብይ ሴራ የተሰራ ስራ ነው። አሁን እስኪ ይሆናል። እኛ ቁጭ ብለናል ደሴ ከተማ ውስጥ አይደለም። ምንም የሆነው ነገር የለም። አልወጣሁም። ይኸው እዚህ ወደች ከተማ ላይ አሁንም ለህብረተሰባችን ከምንም በላይ ሰላም ነው የምንፈልገው። ነዋሪዎቹ አክለውም የአብይ ሰራዊት በዘመናዊ ጦር መሳሪያና በሰራዊት ብዛት ከትግራይ ሰራዊት ጋር የማይመጣጠን መሆኑን የገለጹ ሲሆን፣ ሆኖም ግን ጀግናው የትግራይ ሰራዊት ለማንበርከክ አለመቻላቸውን በማውሳት ከዚህ በኋላ የአብይ ፕሮፓጋንዳ ውሸት መሆኑን በመረዳት ሁሉም የአማራ ይሁን ለኢትዮጵያ ህዝብ የድሮ አንድነቱንና ህብረቱን ማጠናከር ይኖርበታል ብለዋል። ለዚህም ነዋሪዎቹ ከትግራይ ሰራዊት ጎን እንሰለፋለን በማለት መልእክታቸውን አስተላልፈዋል። ጀት አለው፣ አውሮፕላን አለው፣ መከላከያ እንደፈለጋሉ። ይህ እናንተን ያላስቆመ ታዲያ ነገ እንዲኑ እኛን የሚያስቆመ? እኔ ከእናንተ ጎን ስለሌላው አይመለከተኝም። ከዚህ ወደዛ ቢሆን ነበር እየተሸወድን እየተቆሰቆስን የነበረው። እንዲ ቢቻልን አሁን ፍቃደኛ ነኝ በቃ ይሄ ሰራዊት ጋር ተቀላቅዬ በቃ እንዲ ከርቶኝ ይህን የሄደኝን ሰው እኔም እንደመጣሁለት ባሳየው በቃ ደስተኛ ነበርኩኝ እና ይበል የልፋታችሁ ዋጋ ነው ያርግላችሁ። እንገባለን 4 ኪሎ አብራናችሁ እንገባለን። ዛሬም እንደ ትናንቱ ለ83 ብሔረሰብ እንደምታሰቡ የዓለም ህዝብ ያውቃል። ያችን ሰላም አስቀጥሏት በቃ ለዚህ ለሀገራችሁ በቃ እስከ መቼ ነው? እውነትም እስከ መቼ? የደሴ ሪፈራል ሆስፒታል ዘግናኝ አጸያፊና አሳዛኝ ክስተት አስተናግዷል። ፋሽስቱ የአብይ ቡድን እንዲሁም አዲስ አበባና ባህር ዳር ላይ የተንጣለለ ህንፃ ውስጥ ተቀምጠው ውጊያ የሚመሩት ሙርከኛ ጀነራሎች እንደ ሁልጊዜውም ቁስለኛና ሙት ሰራዊታቸው ላይ የፈጸሙት ክህደት ልብ ይሰብራል። እኛ ትቶ ሄዱ። 3 ቀን ምግብ አልበላም። 3 ቀን ደሴ ላይ ጥሎን ሄዱ ማለት ነው። ትክክለኛ ታጋይ ከሆናችሁ እኛ ይዛችሁ ለማትሄዱም
ብለን ጠይቀናቸዋል። ከዛ ያው አይሆንም እና የነበረው ነገር በጣም ቆሻሻ ስራ ነው ሰሩ ነበሩት ማለት ግን ሲመጣ ማቀመጥ ምችለው መቀመጥ ምችለው ብሎ ከዛ ጨኖ ሄዱ። ደህና ደህናችን እየንትን እያሉ እንወስዳቸዋለን የባሶችን በተኝታችሁ ታዲያላችሁ ብለው አሁን በቀጥታውን ሄዱ እነሱ። በማስገደድና በማፈስ አለም በማታለል ከቤተሰቦቻቸው ነጥለው በሚያውቁት በርሃ ለአሞራ ሲሳይ ያደረጉትን እልፍ ሰራዊት ሳይበቃ በያውድውጊያው ኮሃላና ከፊት እየተጠበሰ ለስቃይ የተዳረገው ሰራዊት የክህደት ጫፍ የተመለከተው የደሴ ህዝብና የህክምና ባለሙያዎች በትልቁ ደግሞ የተካዱ የሰራዊት አባላትን ስሜት ነክቷል። እኔ ዛሬ ሰው ሳይየኑ ሞታል በያስቤ ነበር ግን ዛሬ ደግሞ የብዙ ሰው አይውት እዛሮይ ራሱ ለኔ እንበጣም የገጠመኝ ነገር ነው። እኔ አሁን እናንተ በቃ አስተባብራችሁን ትንባትሉ እነዚህ ከህመማቸው እንኳን ከስቃይ መታገስ አልቻሉም። በጣም ነው ያዘንኩት። ይሄ ሰባዊነት አይደለም። ቢያንስ ይዘዋቸው ቢሄዱ ቀድሞ በቃ አስጠያፊ ነው። አሁን እዚህ ገብቼ አሁን እዚህ በማየው ነገር ያለ ሬሳ ያለ እንትን በቃ ቁስለኛ ምን ችግር አለው? አንስቶ እንኳን ቢሄድ ወይም ደግሞ እዚህ የሚሰራው የነበረው ሰው ደግሞ ቢያስነሷቸውስ? ስለዚህ በጣም የሚያስጠላ ነገር ላይ ያየሁት በእውነት ነው። በቃ የሰው ልጅ መፈጠር የሚያስጠላው በቃ እኔ አብይ እዚህ ያሉ ሰራተኞቹ በጣም ጨካኙና አረመኔዎች ናቸው ነው የምለው። ምክንያቱም የሰው ልጅ ሬሳ ጥጥለው የሚሄዱ በቃ በጣም ነው እሱ የተነሳው በቃ ሰው ለመጨረስ ነው በቃ። በአንጻሩ ፊት ለፊት የተዋጋውን ሰራዊት በመንከባከብና የፋሽስቱ አብይ አህመድ የጦር መኮንኖች በደሴ ሪፈራል ሆስፒታል ጥሎት ሄደውን አስክሬን ያዳም አፈር እንዲለብስ በማድረግ የጀግናው የትግራይ ሰራዊት የተለመደ ህዝባዊ ተግባር የደሴን ህዝብ አስገርሟል። ትግራይ ሰራዊት ነው እያስተባበረ ሬሳውን እየሸኘልን ያለው እኔ ባይኑ ቦታው ስላለው ማለት ነው። ሬሳው ማነው? ሬሳው የኛው ሬሳ የኛው የወታደሩ የአብይ ወታደር የብልጽግና ወታደር ማለት ነው። ገዳይ ኃይል ነው ዘራፊ ነው ጨፍጫፊ ነው ሲሉ የነበረው ግን በዚህ በደሴ ሪፈራል ሆስፒታል ተገንቶ በጣም ላምሯችን ደስ የሚልና ያልጠበቅነው ነገር የትግራይ ሰራዊት እያደረገ ነው ያገኘ ነው። አሁን የትግራይ ሰራዊት እዚህ በጣም ከፍተኛ ነገር ያደረገው ሬሳውን እያስነሳ ነው እያስቀበረ ነው በቃ ምግብ እየበሉ ነው። ቢያንስ አሁን በሶስት ቀን ሙሉ ምግብ ያልበሉ ሰዎች አሉ። እዚህ አሁን ስንጠይቃቸው ሶስት ቀን ምግብ አልበላንም እያሉ ስለሆነ እና አሁን በቃ እንጀራ አስተባብሯቸው እንጀራ አምጡላቸው በቃ ይሄን አድርጉላቸው እያሉ እያስተባበሩ በቃ አሁን ሬሳውን እያስነሱ አብረው ያገላበጡ ስለዚህ አሁን እኔ እነሱ በጣም የሚደነቅ ነው።